በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤያችን በኩረ ፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ትንሣኤውን እንድናከብር ትንሣኤ ልቡና ስለሰጠን በትንሣኤው ብሥራትን ስላበሰረልን ሙስና መቃብርን አጥፍቶ ሞትን ድል ነስቶ ስለተነሳልን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ ይህንን ምስል የምትመለከቱ ክርስቲያኖች ኦርቶዶክሳውያን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ እቺን 50ውንም ቀን ሙሉ በትንሣኤው ደስ ስለሚለን የክርስቶስን ትንሣኤ በደስታችን እንገልጣዋለን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ የዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ የሚገኝ ይሆናል። የትምህርቱ ርዕስ የደስታ ምንጭ የሚል ይሆናል። የደስታ ምንጭ የሚለውን ይህንን ቃል ከመነጋገራችን በፊት ደስታ ምንድነው ነው? ደስታ ውስጣዊ ሰላም ነው። ወይንም ሕዋሳቶቻችን በሙሉ ዘና ባለ ሁኔታና በጤና በተረጋጋ ሰላም ውስጥ ሲገኝ ደስታ ይሰማናል። ጭንቀት የተለየው ድብርት የተለየው በዘመናዊ ቋንቋ ስጋት የተለየው ፍርሃት የተለየው ህመም የተለየው ፍጹም ጤናማ በሆነ ሁኔታ ውስጥ ስንገኝ የሚሰማን ስሜት ደስታ ነው። ደስታ የምንፈልገውን ነገር ስናገኝ የሚሰማን ስሜት ነው። ደስታ ባገኘነው ብለን የምንመኘው ነገር የኛ ሲሆን የሚሰማን ስሜት ነው። ደስታ ለነደስ የምንፈልግበት ደረጃ ላይ በስኬት ስንደርስ የሚሰማን ስሜት ማለት ነው። ህልማችንን ስንኖረው የሚሰማን ህልማችንን ስንደርስበት የሚሰማን ስሜት ደስታ ይባላል። ታዲያ የደስታ በመንፈሳዊና በዓለማዊ እይታ በሁለት መንገድ ይተረጎማል። ሁለት አይነት ደስታ አለ። ስጋዊ ደስታ አለ፣ መንፈሳዊ ደስታ አለ። ወደ መንፈሳዊ ደስታ ከመምጣታችን በፊት ስጋዊ ደስታ ምን እንደሆነ እንዳያለን። ስጋዊ ደስታ ጅምሩ ወሰኑ በዓለም ብቻ የሚፈጸም ነው። ምድራዊ ምኞት ነው። ዶክተር መሆንን ፈልግ ይሆናል። ዶክተር በመሆናችን እንደሰት ይሆናል። ዶክተር ከሆነን በኋላ ደግሞ ምናልባት ለበሽተኞች የማንራራ ከሆነ ክፋት የምንሰራ ከሆነ የምንጠላው ሰው ሲሰቃይ ያየን ደስ የሚለን ከሆነ የደስታ ነው ለኛ። ግን ምድራዊ ነው ማለት ነው። ነገር ግን ሐኪሞች ሆነን በሕክምና ስራችን በሙያችን በጎ ተግባር ካደረግንበትና በዛ የምንደሰት ከሆነ ደስታው ወሰኑ በዓለም ብቻ ያልሆነ የሚሻገር ይሆናል ማለት ነው። ስለዚህ ደስታ ስጋዊ ነው የሚባለው ምድር ላይ በተመረኮዘና እግዚአብሔርን ደስ በማያሰኝ መንገድ ላይ ሰዎች ሊያገኙት ሲጥሩ ደስታ ስጋዊ ወይንም ምድራዊ ደስታ ይባላል። ይህንን ደስታ ማን ተደስቶታል ብንል በዚህ በትምህርታችን ዙሪያ እንኳን የዓርብ ዕለቱ ደስታ ውስጣዊ የሆነ የአይሁድ ደስታ ነገር ግን ስጋዊ የሆነ መንፈሳዊ አይደለ ደስታ ነው። ምድራዊ የሆነ ሰማያዊ አይደለ ደስታ ነው። ስለዚህ ምድራዊ የሆነውን ደስታ አይሁድ ተደስተውታል። ይሰቀል ብለዋል። መድኃኒታችሁን እንግደለው ብለዋል። ወሰነዋል። ሮብ ከወሰኑ ጀምሮ እስከ ዓርብ ልባቸው ተንጠልጥላ ነበር። ተይዞም ሲገረፍ እስከሚሞት ድረስ ልባቸው ተንጠልጥላ ነበር። ታዲያ ዓርብ ዕለት በመስቀል ላይ ውሎ እሱ እነዚያን ድምፆች ሲያሰማ እነሱ ግን ደስ ብሏቸው ሲያላግጡ ነበር። ይሄ ስጋዊ ምድራዊ ኃጢአታዊ ደስታ ይባላል። ስለዚህ የዓርብ ቀን ደስታ እግዚአብሔር በዓርብ ቀኑ ሁኔታ የተደሰቱ ሰዎችን በሙሉ ልቦና አይስጥልን። ሌላኛው ደስታ አለ። ለምሳሌ ሰው በምድር ላይ የተመኘውን ነገር ሲያገኝ ደስ ይለዋል። ገንዘብ ሲያገኝ የሚደሰት ሰው አለ። ደስታው ግን ጥግ ድረስ የሚደርስ አይደለም። ምድራዊ ደስታ በገንዘባቸው ምክንያት ኃጢአት ሲሰሩ ውለው ኃጢአት ሲሰሩ የሚያድሩ፣ ሰው ሲያስገድሉ ውለው የሚያድሩ፣ በፍርድ ቤት ፍርድ ሲያጓድሉ የሚውሉ በርካታ ሰዎች አሉ። እንደፈለጉ ስላደረጉ ደስ ሊላቸው ይችላል። ግን እንደ ጠዋት ጤዛ ነው ደስታቸው። የሚረግፍ ጤዛ ነው። የሚገደብ ደስታ ነው። ሞት የሚያቆመው ደስታ ነው። ለገሃነመ እሳት የሚዳረግ ስለሆነ ለዘላለም ፊትን የሚያጨፈገግ ስለሆነ ይሄ ደስታ ኃጢአታዊ ደስታ የዲያብሎስ ፈገግታ ይባላል። ስለዚህ የኛውን ደስታ አይደለም። የዚህኛው ደስታ ምንጭ ሰይጣን ነው። ስልጣን፣ ምናልባትም ጥሩ ምግብ የበላን ቀን ደስ ሊለን ይችላል። ምድራዊ ደስታ ነው ይሄ። ስልጣን ፈልገን ሮጠን ድሃ ለመበደል ፍርድ ለማጓደል ስንሮጥበት ሰይጣናዊ ደስታ ይሆናል። ስለዚህ ስጋዊ ደስታ ይለዋወጣል፣ ቅርጽ የለውም፣ ይሰበራል፣ ፍጻሜ ያማረ አይደለም። ስለዚህ ጠጥቶ የሚደሰት ሰው አለ። ጥግ የለውም፣ ፍጻሜ የለውም። ደስታው ሲለቀው በጣም ይጸጸታል። በተናገራቸው ንግግሮች፣ ባደረጋቸው ስህተቶች፣ በተሳደባቸው ስድቦች፣ በሰነዘራቸው ቃላቶች፣ በእያንዳንዱ ድርጊቶቹ ሰው ሲነገይ በጣም ያዝናል። በጣም ሰክሮ ያደረ ሰው
ምን ሆኘ ነበር ብሎ እስከመጠየቅ ይደርሳል። ሲነገረው በሰፈሩን ሲበጠብጥ የገባ ሰካራ አንገቱን ደፍቶ ሽልክ ብሎ ይወጣል። ይህ ስጋዊ ደስታ ይባላል። መጨረሻው የሚያሳዝን ሰው ሲነጋ ለምን የሚደርግ ማለት ነው። ልክ እንደዚህ ነው። የዝሙት ጥማት ጫፍ ድረስ አድርሷቸው የሚፈልጉትን ከፈጸሙ በኋላ በጣም የሚያዝኑ ከዲያብሎስ የሆነ ምኞት ያቃጠላቸው አምኖናዊ ደስታ አለ። አምኖን ትዕማርን እህቱን በፍላጎቱ በአጥያቱ በሩክሰቱ ምክንያት የግል ስሜቱን ፈልጎ አስነወራት። ከክብር ካነሰች በኋላ እስከሚያደርግ ደስታውን ለመፈጸም ፈልጎ ነበር። ከዚያ በኋላ ግን የደረሰበት እዛ መጻፍ ላይ ተጽፎ መናየው ነው። ስለዚህ እነዚህ አይነት ደስታዎች ስጋዊ ወይንም ምድራዊ ደስታ የሚባሉ አሉ። ስለዚህ ሰው በዝሙት በስልጣን በሀብት በዘረኝነት በጊዜው የኔ ነው በማለት የሚያገኛቸው ደስታዎች ሁሉ እንደ ጧጤዛ ረጋፊ ናቸው። ዝሙት ሲያልፍ ላዘን ይዳርጋል። ስልጣን ሲለቅ ይጎዳል። ጉልበት ደግሞ እርጅናና በሽታ ይጥለዋል። ውበት ደግሞ የፊት መጨማደንና እድሜ ይጥለዋል። እነዚህ ሁሉ ደስታዎች ለጊዜው ነው። በውበታቸው በቁመናቸው በሀብታቸው በጣም ደስተኛ ሆነው ሲያልፍ ላይነሱ የወደቁ ላይጠገኑ የተሰበሩ ቀና ላይሉ ያጎነበሱ ሰዎች በርካታ ናቸው። ዓለም እስከ መጨረሻ ያስደሰተችው ሰው ማንም የለም። ውበት አሰት ነው፣ ደምግባት ከንቱ ነው የሚለው መጽሐፍ ለዚህ ነው። ጊዜ የሚያበላሻቸው ነገሮች ላይ መደገፍ ደስታ አይሰጥም። ይህ ማለት ግን እንዳዘን መኖር አለብን ማለት አይደለም። የምንመካበት ሳይሆን እግዚአብሔርን የምናመሰግንበት አድርገን እንቀልብሰው ማለት ነው። ደስታን እግዚአብሔርን ደስ በሚያሰኝ አቅጣጫ መቀልበስ ይቻላል። ስለዚህ በውበታቸው የሚሰቃዩ ሰዎች እድሜልን ስለሚያሰቃያቸው ማጣት ስለሚያሰቃያቸው ያሳዝናል። በዚህ ምክንያት ውብ በሆነ ጊዜያቸው፣ አበባ በሆነ ዘመናቸው፣ በጉርምስና ወይንም በኮረዳነት ጊዜያቸው የትዳር ጥሪ ሲመጣ በዚያ ምርጫቸው ብዙ ስለሆነ ራሳቸውን ብዙ ሰው እንደሚፈልጋቸው ስለሚያስቡ ያን ጊዜ ትዳርን እምቢ ብለው አለፍ ሲል የሚሰቃዩ ሰዎች በርካታ ናቸው። በጉብዝና ወራት ፈጣሪን አስብ ነው የሚለው መጽሐፍ። ጎበዝ በሆንበት ጊዜ መሪያችን እግዚአብሔር፣ እጣችንን የሚያጠና እግዚአብሔር፣ የህይወት አቅጣጫችንን የሚያቀና እግዚአብሔር እንዲሆን እንደ መማፀን ያለ ትልቅ በረከት የለም። ለዚህ ጽድቅና በረከት እግዚአብሔር ሁላችንን የሚያድለን። ስለዚህ ስጋዊ ደስታ ግን መራራ ነው መጨረሻው። ፍጻሜው ምድራዊ ስለሆነ በምድር የተወሰነ ደስታ ነው። ደስታም በምድር በዚህ ሁኔታ ካየነው መንፈሳዊ ደስታ ምንድነው ነው? መንፈሳዊ ደስታ ምንጩ እግዚአብሔር ነው። ይህንን ያልንበት ምክንያት የትምህርታችን ርዕስ የዮሐንስ ወንጌል ምዕራፍ 20 ቁጥር 20 ላይ ነው። የጌታ ደቀ መዛሙርት ዓርብ ዕለት ጌታ ከተሰቀለ በኋላ ደጃቸውን ዘግተው አይሁድን ስለፈሩ ተቀምጠው ነበር። ክርስቶስ መጥቶ ሰላም ለእናንተ ይሁን ሲላቸው አዩት። ባዩት ጊዜ ደስ አላቸው ይላል። ደስታቸው ጠፍቶ የነበረው ክርስቶስ በመቃብር ስለነበረ ነው። ደስታቸው እንደገና የመነጨው ደግሞ ከክርስቶስ ነው። የመንፈሳዊ ደስታ ምንጩ እግዚአብሔር ነው። በምድር እንኳን ተረጋግተን ለመኖር የደስታችን ምንጭ እግዚአብሔር መሆን አለበት። ገንዘብ ብናገኝ፣ ሀብት ብናገኝ፣ ስልጣን ብናገኝ፣ የትኛውንም ያህል ስኬት ላይ ብንደርስ ባለቤቱ እግዚአብሔር ከሆነ አንጸጸትበትም፣ አንከፋበትም። የፊት መጨማደድ አያጋጥመንም፣ ስጋት አይገጥመንም። ብንወድቅ የሚያነሳን፣ ብንታሰር የሚፈታን፣ ብንሰበር የሚጠግነን እግዚአብሔር የደስታችን ምንጭ ይሁን። የትውልድ ሁሉ የደስታ ምንጭ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ምንጩ እግዚአብሔር ነው። በሃይማኖት የሚጀምር እስከ የሌለው ደስታ ፍጻሜው ያማረ የሚሆነው መንፈሳዊ ደስታ ነው ማለት ነው። የእግዚአብሔርን ፈቃድ የምናገኘው ደስታ ይሄ ነው። የውስጥ ስሜታችን ህዋሳቶቻችን በበጎ ነገር ሲቀኑ፣ ሙሉ ቀን የቀን ስራ ሲሰራ የዋለ ሰው የእግዚአብሔርን ቤት ሲያገለግል ከዋለ በኋላ ደክሞት ሲመለስ ደስ ብሎት ነው የሚመለሰው እንጂ ዙሮ አይመለስም። አክፍለን ሶስት ቀን ሙሉ ጾመን ትንሣኤ ከሌለ አመነ ሲባል ከበሮ ሲመታ የምናሰማው እልልታ ረሃባችን ምክንያት ስላለው ነው። ማንም ሰው ያንን ያህል ጊዜ ጾሞ ደስ አይለውም። እኛ ግን ደስ ይለናል። ወምድርን ይትገብር ፋሲካ ሲባል እሁድ ሌሊት ደስ ይለናል። እላ በአፋችን አልዞረም። እንግዲህ ከዓርብ ጀምሮ ያከፈልናለን። እንደገና ደግሞ ከዓርብ ማታ ጀምሮ እህል ያልቀመስናለን። ሰው በየአቅሙ ነው። ዓርብን ጨምሮ ከሐሙስ ማታ ጀምሮ ያከፍላለ፣ ከዓርብ ማታ ደግሞ ያከፍላለ። በዚህ ውስጥ ያሉት ሁለቱም ግን አትለዩቸውም። ቤተ መቅደስ ውስጥ ሁሉም ፊታቸው አንድ አይነት ነው። ምክንያቱም የደስታቸው ምንጭ ክርስቶስ ስለሆነ። እግዚአብሔር ፊትን ያበራል። እግዚአብሔር ልዑል ይባርክከ ይላል መጽሐፍ፣ ወይንም አባቶቻችን ሲባረኩ ልዑል እግዚአብሔር ይባርክከ ወይ አብርህ ገጹ ለአሌከ ይላሉ። ልዑል እግዚአብሔር ይባርክ፣ ፊቱንም በአንተ ላይ ያብራ። የደስታ ምንጭ እግዚአብሔር ያስደስት ማለት ነው። ልብን በሐሴት የሚሞላ
የደስታችን ምንጭ ስኬታችን ለምላሚያችን ኃይላችን ሀብታችን በረከታችን ክርስቶስ ነው ስሙ የተመሰገነ ይሁን ደቀ መዛሙርቱ በጣም ተጨንቀው ነበር ፊታቸው ጨፍግጎ ነበር አዝነው ነበር ጌታን ሲያዩት ደስ አላቸው ስለዚህ ምእመናን የደስታችን ምንጭ እግዚአብሔር ነው እግዚአብሔርን ስናየው ደስ ይበላናል እግዚአብሔርን እንየው ሰው ፊቱ የተፈገገው እግዚአብሔር ስለጠፋበት ነው ኖሮን ገንዘብ ይዘው ሀብት ይዘው ውድ የሆነ መኪና ላይ ተቀምጠው ፈክተው የሚሄዱ ሰዎች ጠፍተዋል ስልጣን ይዘው የተለያዩ ወንበሮች ላይ ተቀምጠው ፈላጭ ቆራጭ ፈራጅ ሆነው ነገር ግን ፊታቸው የተፈገገው ሰዎች በርካታ ናቸው በውቀት ደረጃ 4 5 6 ዲግሪ ይዘው ዶክተሮች ተብለው ፕሮፌሰር ተብለው ደስ ሳይላቸው የሚሉ ሰዎች አሉ። ሲጋራ ከጃቸው ሳይለይ ሙሉ ቀን እንደጨሱ እንደነደዱ የሚውሉ ሰዎች አሉ። የሙሩነት መለያው ሲጋራ እስከሚመስል ድረስ 7 እና 8 ትልልቅ መኪናዎቻቸው ገንዘብ ያስገቡ 10 እና 12 ደረጃ ያለው ፎቅ ይዘው እነሱ ግን አንድ ጠባብ ቤት ጎጆ ውስጥ ጫማቸውን አውልቀው ሽሻና ጫት ላይ ተንደቅድቀው የሚውሉ ሰዎች አሉ። ደስ ሳይላቸው ሰዎች እነዚህ ሁሉ ሰዎች እግዚአብሔር ያጠራቸው ዓለም ይሞላችላቸው ናቸው። ሁሉም ነገር ሲቀነስ እግዚአብሔር ምንም ነገር ሲጨመር እግዚአብሔር ሁሉም ነገር ይላል። ያለ እግዚአብሔር ህይወት ባዶ ናት። ከእግዚአብሔር ጋር ግን ባዶነት ሙሉ ነው። ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገርን እንደገና ይቀጥላል ይላል። የተቆረጠ የሚቀጥል ባዶነትን የሚሞላ የደስታ ምንጭ እግዚአብሔር ብቻ ነው። ስለዚህ ደስታቸው ተቆርጦ ነበር። ህብስት ሲያበረክት ደስተኞች ነበሩ። ባህር ላይ ሲራመድ በሞገስ አይተውት ደስተኞች ነበሩ። ማበሉን ሰጥ ሲያደርግላቸው ደቀ መዛሙርቱ ደስተኞች ነበሩ። ለምጻሞችን ሲያነጻ ሲያዩ ደስተኞች ነበሩ። የአራት ቀን ሬሳ አላዛርን ሲያስነሳ አጠገቡ ጋር ሆኖ አይተው በሱ ቆርጠው ተመክተውበት ደስተኞች ነበሩ። በናይን ከተማ የምትሄደዋን ሴት ቃሬዛውን ነክቶ ሙት ልጇን ሲያስነሳላት ፊቷ ሲፈካ ሲያዩ የነሱን ፊት ፈክተው ደስተኞች ነበሩ። ዘውሩ ተወልደን ግንባሩን አይኑን ግንባር የነበረውን ሰው በጭቃ አይኑን ስሎለት ሲያበራለት ደስተኞች ነበሩ። አሁን ያ ሁሉ ቀረ። የፈወሱ እጆች በቀኖት ተቸነከሩ። እነሱ ጋራ በኢየሩሳሌምና በዙሪያዎቹ የተመላለሱ እግሮች በጭንካር ተመቱ። ያ ፍቅርን የሚናገር አንደበት ኤሎሄ ኤሎሄ ሲል ሰሙት። የብዙዎችን ህመም ያሳረፈ እግዚአብሔር አሞት ሲጮህ ሰሙት። ደስታቸው ራቀ። በመጨረሻ ከዚህ ሁሉ በኋላ ድል አድራጊው ጌታ ሞትን ድል ነስቶ ሰላም ለእናንተ ይሁን ሲላቸው ደስ አላቸው። የኛ ደስታ ምንድነው ምእመናን? ቤተ መቅደሱ ሲሞላ ነው ደስ የሚለን? በቅዳሴ መቅደሱ ሲሞላ አስቀዳሹ ሲጨምር ፊታቸው የሚጨፈግግ ስንት ሰዎች አሉ። የወራይለት መቅደሱ ሙሉ ሆኖ የልደታ ቀን መንገዱ ተዘግቶ ለምን መንገድ ተዘጋ ሚሉ ፊታቸው የጨፈገገ የዲያብሎስ ሰዎች አሉ። ደስ ሊላቸው ይገባ ነበረ። ዳዊት አንሰ በጽድቅ ሬ ይገጸከ እኔ ግን በጽድቅ ፊትህን አያለሁ ካለ በኋላ ወጸግ በርዕየ ስብሐቲከ ክብርህን ሳይ ጠግባለሁ። አያችሁ፣ አራቱም ማዕዘን ሞልቶ መንገድ የጠፋው የእግዚአብሔር ሰው ስለበዛ ነው። እግዚአብሔር እግዚአብሔር የሚል እመቤታችንን የሚፈልግ የእግዚአብሔር እናት ዛሬ ተወልዳለች ብሎ ግንቦት አንድ ሜክሲኮ ተጨናንቃ ነበር። ልክ እንደ አይሁድ የዲያብሎስ ጭፍሮች ከፋችሁ። አርብ የተደሰቱ አይሁድ እሁድ ዕለት በጣም አዘኑ፣ አንገታቸውን ደፉ። ምክንያቱም ትንሣኤውን ደግሞ ደቀ መዛሙርቱ አልተናገሩም። የቀጠሯቸው ዘበኞች ተነስተዋል ብሎ መጥተው ነገሯቸው። አከተመ። ዓለም የምትሰጥ ደስታ አንገት የሚያስደፋ ሐዘን የሚያመጣ ነው። ለዘላለም የሚቆለምም ነው። ማን ነው በመጠጥ እስከ መጨረሻ ደስ ያለው? ሳምባው ያልፈረሰ ማን ነው? አንገቱን ደፍቶ ያልቀረ ማን አለ? በሱሰኝነት የቁማር ሱሰኛ ሆኖ ቆይቶ ቤቱን ገንዘቡን ትዳሩን ሸጦ በትኖ ፈርሶ ባዶውን ቀርቶ አንገቱን ያልደፋ ማን አለ? ይህን ያህል ሚሊዮን ብር ቆጥሬ አውቃለሁ እያለ የሚለምን የኔ ቢጤ አላጋጠማችሁ? ሸራተን ከፍዬ አድሬ ነበር የሚል የኔ ቢጤ የዳቦ ቁራሽ አጥቶ አጋጥሞች አያውቅም? አያችሁም? በዚህ ሁሉ መንገድ ውስጥ ደስታው ስጋዊ ስለነበረ ተነጥቋል። ዓለም ትነጥቃለች። ሰጣ ከሰጠ የማይቀማ ካነሳ የማይጥል ካለበሰ የማይገፍ ካከበረ የማያዋርድ ሕይወት የሆነ ደስታችን ምንጭ ክርስቶስ ነው። ስሙ የተመሰገነ ይሁን። ስለዚህ ስለሚያውቁት ደግነቱን ደቡ አምላካቸውን ሲያዩት ደስ አላቸው። ያጋንንትን ኃይል ድል የሚያደርጉበት ታላቁ ስም ክርስቶስ መመኪያቸው አምላካቸው መስቀሉን ይዘው ሰይጣን እየገሰጡ ሊኖሩበት የሚመኩበት እርሱን ሲያዩት ደስ አላቸው። በባህሩ ላይ በሞገስ መጥቶ አረፋውን ገመገሙን ማይበሉን ድል አድርጎ
ጴጥሮስ ሊሰንጥ ሲል ጎትቶ መርከቡ ላይ ሲወጣ አምላክ ነው ብለው ይሰገዱለት አምላካቸው። በተዘጋ ደጅ ውስጥ ገብቶ ሲያዩት ደስ አላቸው። በምንድን ነው የተደሰታችሁ ያላችሁት ትንሳኤውን? በማስቀደስ? በመቁረብ? በመዘመር? ወይስ በመጨፈርና በማምሸት? ስጋ መብላት ተፈቅዷል ብላችሁ 50 ቀን ሙሉ በስጋዊነት ከመኖር እግዚአብሔር ይጠብቀን። ስጋ የተፈቀደልን የክርስቶስን ትንሳኤ እንድናከብርበት እንጂ ስጋውያን ሆነን እንድንቀጥልበት አይደለም። መንፈሳዊነታችንን የሚያናጋ በዓል እንዳይኖር ነው። ታዲያ ለምን አክፍለን ጾም አስቀደሰን? ቢቀርስ ዝም ብለን አንበለው? ስለዚህ ደስታችን ሊሆን የሚገባው እግዚአብሔርን በማየት ነው። እግዚአብሔርን በማየት ነፍስ ደስ ይላታል። ስለዚህ እግዚአብሔርን በማየቱ ደስ የሚለው ክርስቲያን ከቤተ መቅደስ አይጠፋም። የእግዚአብሔር ደስታ ይሄ ነው። ስለዚህ ሰው በምን ደስ ይለዋል? በኃጢአት ደስ ይለዋል። ክርስቲያን ግን በምን ደስ ይለዋል? ክርስቲያን የሆነ ሰው በጽድቅ ደስ ይለዋል። እኔ በጽድቅ ፊትህን አያለሁ፣ መቅደስህ ሲሞላ አያለሁ። እግዚአብሔር ደስ ሲለው ማየት ደስታ ነው። መዝሙረኛው ዳዊት ብሏል፣ አንተ ሰአልከው ለእግዚአብሔር ወኪያ አስፍ። እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ ከመሄድር ቤቶ ለእግዚአብሔር በኩሉ መዋለ ሕይወቴ፣ በቤቱ ለዘላለም እኖር ዘንድ። ወከመ ያረየኒ እዚ ያሰምሮ ለእግዚአብሔር፣ እርሱንም ደስ የሚያሰኘውን ነገር አይ ዘንድ ይላል። ስለዚህ ክርስቲያኖች እግዚአብሔርን ደስ የሚያሰኘውን ነገር በማየት ደስ ይበለን። የእሱ ደስታ ደግሞ የእኛ መለወጥ ነው። ልጆቼ በእውነት እንዲሄዱ ከማየት የሚበልጥ ደስታ የለኝም ይላል። በጣም እጅግ ደስ የሚል መልእክት የዮሐንስ መልእክት 3ኛ ዮሐንስ መልእክት ቁጥር 4 ልጆቼ በእውነት እንዲሄዱ ከማየት ከመስማት ይልቅ የሚበልጥ ደስታ የለኝም አለ ዮሐንስ ወንጌላዊ። የሐዋርያት ደስታቸው የጌታ ደስታ ነው። የእኛስ ደስታ ምንድን ነው? የጠፉ በጎች ሲመለሱ ደስ ይበለን። ጫት የሚቀመው ሰው ሲተፋ ደስ ይበለን። በዝሙትና በክፋት የተመላለሰ ሰው መቅደሱ ሲገባ ደስ ይበለን። ያላመነች ነፍስ በክርስቶስ አምና ወደ መቅደስ ስትገባ ደስ ይበለን። በእግዚአብሔር ቤት ውስጥ የጠፉ በጎች ሲመላለሱ ተመልሶ ስናይ ደስ ይበለን። የተራቡ ነፍሳት ከእግዚአብሔር ሲጠግቡ ስናይ ደስ ይበለን። የተወጋ ጎኑን የተቸነከረ እጆቹን ሲያዩት ደስ አላቸው። ቁስሉ የደስታቸው ምንጭ ሆነ፣ ምክንያቱም የፍቅር ምልክት ስለሆነ ከዚህ በፊት ብለነዋል። ስለዚህ በዚህ ደስ ይለናል። እግዚአብሔርስ በምን ደስ ይለዋል? በማመናችን። ዕብራውያን 11 ላይ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ተሰወረ ይላል። ዕብራውያን 11 ቁጥር 5 እግዚአብሔርን ደስ አሰኝቷልና አልተገኘም። ከአስሩ አበው መካከል ሰባተኛው ሄኖክ በጥቂት ዕድሜ ውስጥ ከእግዚአብሔር ጋር ሆነ፣ ከምድር ተለየ። እግዚአብሔርን ደስ አሰኝቷልና ለሄኖክ በምድር ላይ መኖር ሳይሆን ደስታው እግዚአብሔርን ማየት ነው። እኔና እናንተም እግዚአብሔርን አይተን ደስ ይበለን። የቁስሉ ምልክት ደስታችን ይሁን። ያም የሆነው ዙሪያችንን ባሉ ቁሳቁሶች ለመደሰት ካሮጥን ነው። እግዚአብሔርን ደስ ለማሰኘት ከተጋን ያኔ ደስ ይለናል። አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም። የማትገኙ ሆኑ ክርስቲያኖች፣ በትንሣኤ የተገኘው በረከት ባለምላ ነው፣ መማረክ ነው። ዓለም የማይማርከን የክርስቶስ ምርኮኞች፣ ኃጢአት የማይወስደን የጽድቅ ጥገኞች ልንሆን ያስፈልጋል። የቅድስና መንገድ የሳበን ፍቅሩ የማረከን ሳያቆስል ቆስሎ የማረከንን እግዚአብሔርን ለዘላለም በፍቅር የተጣበቅነው ሆነን እንድንኖር ያን ጊዜ ስንኖር ያን ጊዜ ደስታ በፊታችን ላይ ይበራል፣ እግዚአብሔርን ፊቱን በእኛ ላይ ያበራል። ስለዚህ በእምነት በምግባር ደስ እናሰኘዋለን። እኛም በጎ ሰርተን የአምላካችንን ፊት ስናይ አምላካችን በእኛ ደስ ይለዋል። አይተነው ደስ እንዲለን አምላካችን እግዚአብሔር ይርዳን። በሰማነው ቃል ይባርከን። በሰላም በሕይወት በፍቅር በስምምነት ይጠብቀን። የደስታችን ምንጭ ክርስቶስ በተዘጋ ቤት ገብቶ የጨፈገገ ፊታቸውን እንዳፈካ ሁሉ በሕመም የጨፈገገ ፊታችንን፣ አንገት የደፋ የተቆለመመ አንገታችንን፣ በፍትህ ማጣት ምክንያት የታሰርንበትን የወደቅንበት ቦታ ላይ ባለንበት ሐዘናችንን፣ በእያንዳንዱ ውስብስብ ችግር ውስጥ የገባነውን ሁሉ ሐዘናችንን አስወግዶ ሕመማችንን አስወግዶ ጭንቀታችንን አርቆ ቀና ብለን እንድንሄድ የደስታችን ምንጭ ክርስቶስ ፊቱን ያብራልን። ይቆየን። ክርስቶስ ተንሥአ እሙታን በአብይ ኃይሎ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሓ ወሰላም። ወስብሐት ለእግዚአብሔር።